سات دراتي ورم الفس قدوس ملتا سمات ويسل لولا سنتو مسوات ويقدو صبو صبو مرا فرا يه يسر يتك تاوي نو بسم آب وولد ومنفس قدوس أهدو أملاك آمين يتودداتشو أرثوذكس أويان مؤمنان بإغزابير سلم عندما ندراتشو عندما نوالاتشو زاري يمن نقاق قربت سنوات مرحا قبر قدس أوي إبالال قدس أوي مالت من باباتن مزموراتن ونجلاتن يميلي يمي السباس جيزين بالاتن سنواتاتن لجيتو بزاكن يمي النببو يمي الزمروتن يمي لجيبت بيتو ابيان ارتدوكسان لكاونت يتزاقات جنونا سلسون نقاقرالن زاري من نقاقرو يابي جيزقوم عمستنيا أهود دورة زيتن يهونال دورة زيت ميما الأوس يامي قدوس يعريد بمزمورو ونزين برق ذئنا واستدبر زيت ولو كونجلو تقصو يو مزمورو من نشا عرقو سلطان عقرو يا لبعلو سيامي خونو على المعلتنو سلطة دبر زيت كمان نقا قراتشنن بفيت بمجمرا يلاويت مزمور مسواكي كرمالنا السنن السمتن نملسالن غزيابير السا غهاد ايمتس واملاكن هي يارمن ساعت يندد كرميهو مزمور عربا زتين قطر سوستلاي يميكين حيلك عالنو إن نزماري دياقونو بزيما أسمتون كذاب مرحا قبر بوحالا إن ملس عالن يسرت قطاوي نو اغزيابهر س غ ዲያቆኑ ስላቀረበልን ዝማሬ ቃለ ህይወት ያሰማልን ብለን ወደ ተንታኔው ስንሄድ እግዚአብሔርሰ ጋሃደ ይመጽ እግዚአብሔር በግልጥ ይመጣል ወአምላክነህ ይያረም መጥቶም ዝም አይልም እሳት ይነድድ ቅድሚሁ በፊቱ እሳት ይነዳል ይላል እንግዲህ እግዚአብሔር በግልጥ ይመጣል ብሎ ዳዊት በብሉይ ኪዳን በተንዊ ታስቀድሞ ተናግሮ ነበር እግዚአብሔር በዚህ ዓለም ላይ ሁለት አመጣጦችን አድርጓል የመጀመሪያ አመጣጡ በስጋ ማርያም በክብርት ስይት ወደዚህ ዓለም መጥቶ በሰውነቱ 33 አመት ከሶስት ወር በዚህ ዓለም ተመላልሶ ወንጀልን ሰውቆ አስተምሮ ታምራት አድርጎ ህሙማንን ፈውሶ በመጨረሻም በቀራንዮ ተሰቅሎ ሞቶ
عالمون يعدان بتي مجمرة ومسعتنا بقلت إمت علي على وداويت سوهنو سقالو سو يميتا يميد أساسكنو يتا يتا أساسا بس وش ما كاكل يتا زوا غوري أستمر علي متقوم زم عيالي معلت يمي مسجنوتن يمي قدسوتن يا مسجنا لي قدسال يمي قسسوتن دقمو يقسس على ندس عافتن دفري سواياني علوتن راس ودادي هونو أسمى السايوتش هونوتن نانت قبزوتش أسمى السايوتش إيالي وقسال يقسس على سيل زم على معلتون يمت أبت على ما لما استمار يمت أبت على ما لما قسس لما استكاكل سلوانا متقوم زم ما يلم يلال ساتين يدرك رمي هو معلت كفوتشن كبغوتش بغوتشن ككفوتش يمي لجيب بسلطان بجو على سيلنو ولتن يوم متعطو بإلة مسعات اللي فردي مي متعونو هي عم متعط لازعر كان واقع لمستد بحط على اللي فرد لمستد نمي متعو عم متعطو قديه يتشي مسعات يمي لو نقر يكزاب هيركن يميش أرشاكن تعلاكن يفردكن بميل مسافة ينعجرو تالي إخزاهير نعمتات تالك أنا مبالو تالك وإخزاهير يسمع يمد الفتاري ودزي حالم بقدر ما عمله كتب بكتب تصفيتي ميمات عسله هنا تالك أنا بلو مسافة كدوسي سؤال يفردك أنا معلة تدقمو كفوش نا بقوش يميل ليجوبت سألكان يزلال مسجد يزلال مرفت يميعن يجوبت ويوعجاتشو ميكفل باتشو حتى عندقمو يزال موت يزال قطعة مياجن يبت سرونا يفردك أن يلال يجزاهرك أن يلال يجزاهرك أن معلت رقمه يجزاهر بتش أسرائي مسرابت معلتنه إذا هلا مسرائي ميابك عبت إذا هلا مسرام مفرد متشت ليوان كاهنات رايان نجستات فردات شو يميك أمبتنا فردنا وصاني ولفت عربي شيء ميهون بيت أن سرونا يجزاهرك أن يلال إن يجزاهر بزانك أن يمتال يمي متعبتم عندنا سماي مرن لما سالفنا سماي النمر هي عهوني على العالم عالفو بعد دسو عالم يتكلنا يعني اللي معرقنا خلا تنيا دقمو لتعرق عن السيد لحد عن يفرد وقصع تعرق عن اللي عودس حد عن اللي وقص يتعرق عن وقالي سيد حد عن دقمو ودزر عن فرد ليلك يمي متعبت بقرات بكبات السيد بقر مع ملكوتي متعلنا هنن إخزاهير سجع هذه مس بقلت إمت على بلو داوي تناقرو تال بس غور إمت عم ويمدمو برجيك بحريو إمت عم بس ونتونم إمت عو بكبر تصويت بقر مع ملكوت ملاك تيجوت عاجي يتنقرلت بقلت كمسرق قدام رابس هاي بوت عاجي له لو بقلت عند ميتاي السوم بقلت ممتعتون أسقدم وداوي تبلو كده تناقرو لتال مالتنو ما تومزم عيل مالت نوهرو يلال مالتنو نوولوس عرقانن خروج الواحد عنن يحسن عبتال لمالتنا ساعتي ندر كرمه مالت بهات عننا بس أركان لا يمسد أسانة على يا فردو ساعتي بالال مالتنا ويمدقمو سلطانو بساعتي مسلال إندي هرجو داويت ببلوشدان سليك زاهر عمت أسلول الطمت أتوش تناقرو على مالتنا يمسواكون يهن كالنا إيه مسواك كونجلو قاري على وسم منت كونجلو قاري على وعندم تعمدنو بلن سنل ወንጀሉ በማቴዎስ ወንጀል ምዕራፍ 24 ከቁጥር 1 ጀምረን መመርከት ያስፈልገናል ወወተ አሜረ ዘይነብር እግዚነ ወስተ ደብረ ዘይት ጌታችንን ያን ጊዜ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርት ወደርሱ ቀርበው ይሄ የምጻት ምልክቱ ምንድነው ዓለም የሚያልፈበት ንገረን ብለው ደቀ መዛሙርቱ ጠየቁት ይላል ያዕቆብ ጴጥሮስ ዮሐንስ እንድርያስ ናቸው ጥያቄውን ያቀረቡትና ጌታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ በመጀመሪያ ስለምልክቱ ነግሯቸዋል ወቁ ያሰተቱኩም እንዳያስተዋችሁ ተጠንቀቁ ብዙዎቹ በክርስቶስ ነን እንዲያሉ ይመጣሉ ብዙዎችንም ያስታሉ ካሳቾች ተጠንቀቁ ተጠበቁ ብሎ ተናግሯል ምክንያቱም የቤተ ክርስቲያን ከእስራት ከስደት ከሌላው ፈተና ይልቅ ያሳቾች ፈተና ለቤተ ክርስቲያን እጅግ አደገኛ ስለነበረ እንዳያስተዋችሁ ተጠንቀቁ ብሎ ለሐዋርያት ማስጠንቀቂያ ሰጧቸዋል ማለት ነው ብዙዎቹ በክርስቶስም ክርስቶስን እንጃማት አጃሉ ይመጣሉ ነቢያትን መስለው ይመጣሉ እና ካስመሳዮች ካሳቾች ራሳቸውን እንዲጠብቁ ቀጥሎም የጦርነት ወሬ ይስማል ጦርነት ይበዛል
هذ كهذ بقاري اللي أجال من قستات على متمام من يفطر علو يتفطر على جواش كستات علو يمرت من كت كت يرهاب عندنا يهمام تلاقي بشتاين وتشي كستات علو فكري كذا كذال طلع شيء نكسال بأمنة سوش لين فما كرايز أنا الجرفاتو على سدته على سكلاتو على موتو على دي تلاقي نجارش كلو يكستات علو يهولو يمت مجمرانو ነገረ መጻፉ መጀመሪያ ነው የምጥ መጀመሪያ የመከራ መጀመሪያ ነውና በነፍስም በስጋም ፈተና ይበዛል በነፍስ የሚበዛው ፈተና አሳቾች ይዞት የሚመጡ ነው በስጋ የሚመጣው መከራ ደግሞ በሰው ሰራሽ ፈተና በጦርነት ሰላም በማጣት በጭንቀት በፍርሃት በስደት በእንግልት በጦማዳርነት እንደገና በበሽታ በምግብ እጦት የሚደርሰው ነው በነፍስ የሚደርሰው ቀድም እንደተናገር ነው በካህዲያኖች በመናፍቃኖች በአሳቾች የሚደርሰው ነው እና ይህ ሁሉ መከራ ይመጣል ብሎ ጌታችን ኢየሱስ ክርስቶስ ተናግሯል ይህ ከሆነ በኋላ ግን የዋመ መጻት ሰለ ወልደ እግዚአብሔር ሐዊት ከወስ ሁሉ ኃይለ ሰማያት ወምር ወልደ እግዚአብሔር ከመጣ ይህ ነገር ከተፈጸመ በኋላ ወልደ እግዚአብሔር ክርስቶስ ይመጣል በዛን ጊዜ ፀሐይ ጨልማል ጨረቃ ደም ይሆናል ከዋክብት ይረግፋሉ ሰማይ ናምር ያልፋሉ የዛን ጊዜ አልፋ አይላፍ መላእክትን አስከትሎ አዋጅ እየተነገረ ወደዚህ ዓለም ይመጣል ብሎ ስለ ነገረ መጻቱ በደብረ ዘይት ለሐዋርያት ያስተማረበት ነው መምጣቱን ዓለም ማለፉን ለዓለም ውሳኔ መሰጠቱን ሰላም መጣጡ ወምን ተታመሪሁ ለመጻተከ ያመጣጠህ ምልክቱ ምንድነው ወለ ህልቀት ዓለም ዓለም የሚያልፍበትስ እንዴት ነው ብለው አንድ ስለ ቤተ መቅደስ መፍረስ ሁለት ስለ ነገረ መጻት ሶስት ስለ ዓለም ማለፍ ጠይቀው ተነበረ ደቀ መዛሙርቱ እንግዲህ ዳዊትም ያንን ነው ቀድሞ በትንቢት የተናገረው ማለት ነው እግዚአብሔር ሰጋደ ይመጽ እዚ ደብረ ዘይት ላይ ለሐዋርያት የተገለጸውን የተበራራውን ትምህርት መግለጫ አስቀድሞ ዳዊት በትንቢቱ ሰብኮት ነበረ ማለት ነው እና እግዚአብሔር በነቢያት ሳይናገር ትንቢት ሳይናገር ሰው ሳይስቆጥር አይመጣም የምንልበት ምክንያት ለዚህ ነው ደብረ ዘይት የሚለው ንግረ መንገዱን ስናነሳ ደብረ ዘይት ማለት በኢየሩሳሌም በስተምስራቅ በኩል ያለ የወይራ ዛፍ የሚበዛበት አንድ ከፍ ያለ ተራራ ጌታችን ኢየሱስ ክርስቶስ ብዙ ጊዜ ቆይታ የሚያደርግበት በመክራብ ሲያስተምሩሎ ሄዶ የሚያርበት ደቀ መዛሙርቱን የሚያስተምርበት ጥያቄ የሚመለስበት የሚያብራራበት የገዳም ልክ እንደ መነኮሳት በገዳም እንዲኖሩ እንደዚህ አይነት የህይወትና ቦታ ጌታችንን የብዙ ጊዜ ቆይታው ማደሪያው የነበረ ቦታ ነው ደብረ ዘይት ማለት ነው ደብረ ዘይት አጠገብ ቢታንያ ቤተፋጄ እንዲሁም ጀቴሲማኒ የሚባሉ ስፍራዎች ይገኛሉ እና ደብረ ዘይት የሚለውን ስያሜ ቅዱስ ያሬድ ከዚህ ወንጀል ወስዶ እንዘይነብር እግዚአብሔር ወስተ ደብረ ዘይት ወይ ቢሎም ላርዳይሁ ውቁ ያሰህተኩም ብሎ በመዝሙር ደግሞ ቃይቶታል ቀድም የዳዊትን መስዋዕት እግዚአብሔር ሰጋሃደ ይመጽ እንደገና ወንጀሉ ደግሞ ወመን ተታመሪሁ ለመጻተከ ያመጣጠ መልከቱ ምንድነው ያሉትን ቅዱስ ያሬድ ደግሞ ከዚህ ወስዶ ከዚህ ቀስሞ ዘይነብር እግዚአብሔር ወስተ ደብረ ዘይት ወይ ቢሎም ላርዳይሁ ውቁቼ ኢያሰህቱከሙ ወንበር ወድልዋኒከሙ ብዙሃን ይመጹ በስሜ እንዘይብሉ አነ ወቱ ክርስቶስ ወዛዝ ለፈት ግስቶ ወቱ ድህን ጌታ በደብረ ዘይት ተቀምጦ እንዳያስቷችሁ ወቁ ያለውን ቅዱስ ያሬድ ደግሞ በመዝሙሩ እያሳመረ ያስዋበ ያስጌጠ ትምህርት ሰጥቶበታል ማለት ነው እንዳያስቷችሁ ወቁ ተዘጋጅታችሁ ኑሩ እያለ አንኳር አንኳር የሆኑትን መርጦ የሰው ልጅ ተዘጋጅቶ መኖር እንዳለበት ከክፎች ካሳቾች ከሌተ ሞት ከማንኛውም እግዚአብሔርን ከሚያስቀይም ከሚያሳዝን ሰውን ከሚበድል ነገር ሰው ራሱን እንዲጠብቅና ሁልጊዜም ዝግጁ ሆኖ መኖር እንዳለበት ወነበሩ ድልዋኒክሙ ብሎ ቅዱስ ያሬድ በመዝሙሩ ሰብኮልናል ማለት ነው ብዙሃን ይመጹ በስሜ ብዙዎች በስሜ ይመጣሉና ተዘጋጅታችሁ ካሳችሁ ተጠንቅቃችሁ ኑሩ ሲል ቅዱስ ያሬድም ይሄንን ደግሞታል ማለት ነውና መዝሙሩና ወንጀሉ የሚገናኙበት ይሄ ነው ሙሉ ለሙሉ ይሄ የቅዱስ ያሬድን መዝሙር ብናየው ሙሉ ለሙሉ የተቀዳው ከቅዱስ ወንጀል ነው ምክንያቱም ቅዱስ ያሬድ ከራሱ የሚፈጥረው የለም የብሉይ ኪዳን የሐዲስ ኪዳን የሊቅ ባለሙያ እንደመሆኑ መጠን ከብሉይ ኪዳን ከሐዲስ ኪዳን ያጣቀሰ ስለሆነ የሚዘምረው ይህንን መዝሙር ዘምሮታል ወአመምጻቱ ሰይት ከወስኩሉ ኃይለ ሰማያት አሜ ሃይበኩ ኩሉ መሃጣነ ምር እግዚአብሔር በመጣ ጊዜ ሰማይና ምድር ያልፋል ሃጣንም ዋይ ዋይ ብለው ያለቅሳሉ ያነባሉ እግዚአብሔር በዚህ ቀን ከኃጢአት ሞት ይማረን ሲል ያስተላለፈው
مزمور بمزمور بازي بداويت بقدس ياريد زماري وست ناغنيو علن معناتنو اسننم اند تمرتن وسدو علن زيماون بتشا سايون تمرتنم سبكتونم لنقبلو يگبانال معناتنو اون سلامسواكو سلاونجيلو اندغنا دغمو سلامزمرو باچرو كتناغاغرنا قطلو يميهونو ملكتاتنو بنغراچن لاي غصاوي يميلو نغر مسواكن ونجيلن اندغنا مزمورن ملكتاتن يباولوسن እና ቅዱስ ጴጥሮስን እንደዚሁም የግብረ ሐዋርያትን ከዚያም አልፎ ተርፎ የቅዳሴውን ሁሉ አስማምቶ ነው የሚያስቀምጠው በአንድ ለተሰነት እነዚህ ሁሉ ተስተካክለው አንዱ ካንዱ እንዳይለይ መልእክቱ እንዳይፋለስ ትምርቱ እንዳይፋለስ ቅዱስ ቤተክርስቲያን ከዳር እስከ ዳር አንድ አይነት አገልግሎት እንድትሰጥ አንድ አይነት መልእክት እንድታስተላልፍ ግጻዊ የሚለው በኢትዮጵያ ሊቃውንት የተዘጋጀው ይሄንን ሁሉ ያዘጋጀልናል ማለት ነው ቅዱስ ጳውሎስ ደግሞ ይሄንን ስለ ነገረ መጻት በተሰሎንቄ ምዕራፍ 4 ቁጥር 7 ላይ ደግሞ እንዲህ ብሎ ጽፎትና እናገኛለን ሙሉ ለሙሉ ባንዘረዝረው ወም ከመሰነ ታመነ ከመሞተ ክርስቶስ ወተንሳ ከማሁ ያነሰው ለምጉታን በኢየሱስ ወያመጽው ሙሃቤሁ ይላል ብዙ ክርስቲያኖች በሞቱ ዘመዶቻቸው ሲያለቅሱና ሲተክዙ አይቶ ማዘን መተከዝ እንደማይገባ ምክንያቱም ክርስቶስ ሞቶ መነሳቱን እርግጠኛ ከሆነ በሱ ከተማመነ ስለሞቱ ዘመዶቻችን ማዘን ማልቀስ የለብንም ምክንያቱም ምራዊ ኑሯቸው ቢቋረጥ ሰማያዊ ኑሯቸው ይቀጥላል ምራዊ ህይወታቸው ቢያቆምም ሰማያዊ ህይወታቸው ይቀጥላል ምራዊ ሀገር ቢቀር ሰማያዊ ሀገር አለና ስለዚህ ተስፋችንን ሊለመልም ይገባል እንጂ በሞቱ ዘመዶቻችን እህት ወንድሞቻችንን ልናለቅስ አይገባም ሲል የኢየሱስ ክርስቶስን ሞቶ መነሳት ማመን የራስን ትንሳኤ ማመን ነውና ሙታን ተነስተው ሞተው ስለሚነሱ አሁን በሞቱ ዘመዶቻችንን ማልቀስ የለብንም ብሎ ስለ ነገረ ትንሳኤው ተናግሯል ለምን ካላችሁ ነገረ ምጻት ትንሳኤንም የሚያካትት ስለሆነ ያለምን ማለፍ ብቻ ሳይሆን ሙታንም የሚነሱበት በየጻድቃን በየታቸው ቀኝ የሚቆምበት ሀጣን በየታ በስተግራ የሚቆምበት ውሳኔ የሚሰሙበት ቀን ስለሆነ ይሄንን ቅዱስ ጳውሎስ በተሰሎንቄ ክታቡ ምዕራፍ 4 ከቁጥር 7 ጀምሮ እናገኘዋለን ይሄንን ለእናንተ ለአንባቢን ተዋልን ማለት ነው ከዚህ ተቀጥሎ ደግሞ ቅዱስ ጴጥሮስና እናገኘዋለን በቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል እለተሰለ እግዚአብሔር ግተት መጽ ከመሰራቂ የእግዚአብሔር ቀን እንደሌባ ድንገት ትመጣለች ይላል ብዙ ሰዎች ለተመጻት ዘግይቷል አልመጣም ሐዋርያት የሚያወሩት ውሸት ነው መላ ነው ይያሉ ነገሮች እንደነበሩ እየቀጠሉ ናቸው እና ምጻት መቼ ይሆናል ብለው የሚያሾፉ ሰዎች ስለነበሩ በእኛ አንድ ሺህ ዘመን በእግዚአብሔር አንድ ቀን በእግዚአብሔር አንድ ቀን በእኛ ሺህ ዘመን የኛ የሺህ ዘመን ሥራ የእግዚአብሔር የደቂቃ ሥራ ነው ስለዚህ እግዚአብሔር ዘገየ ቢመስላችሁም አይዘገይም ይመጣል የእግዚአብሔር ቀን የሚመጣ ደግሞ አሳውቁ አይደለም ልክ ሌባ የሚሰርቅበትን ሰዓት የሚሰርቅበትን ዕለት ሳይናገር እንደሚመጣ ሁሉ የእግዚአብሔር ቀንም እንዲሁ ድንገት ትመጣለች የኛ ደሻ ግን ተዘጋጅቶ መጠበቅ ነው ሲል ቅዱስ ጴጥሮስ ለተሰለ እግዚአብሔር ግብተ ትመጽ ከመሰራቂ እንተባቲ ይትራሃዋ ወይስ ስላ ሰማያት ሰማያት ምር የሚያልፉበት አዲስ ሰማይ አዲስ ምር የሚተካበት የእግዚአብሔር ቀን ትመጣለች ብሎ በሁለተኛ ጴጥሮስ ምዕራፍ 3 ላይ ይነግረናል ማለት ነው። ይህ ሁሉ እንግዲህ ከመጀመሪያው ጀምረን ስናየው ሁሉም ሳይለያዩ አንድ አይነት መልእክት ሲያስተላልፉ እናያቸዋለን። ግጻዊ ማለት ይሄ ነው ማለት ነው። ቀጥሎ በሐዋርያት ሥራ ምዕራፍ 24 ቁጥር 15 ላይም እናገኛለን። በዚህን የቅዱስ ጳውሎስ ተከሶ በቀረበበት ጊዜ እኔ ከእናንተ የተለየ ምን ትምህርት አስተማርሁኝ? እናንተ በእግዚአብሔር ታምናላችሁ እኔም በእግዚአብሔር አምናለሁ። እናንተ ሙታን ጻድቃን ሀጣን ይነሳሉ ትላላችሁ እኔም ጻድቃን ሀጣን ከሞት ይነሳሉ ብዬ አስተምራለሁ የቱን ትምርት ነው የቀየርሁት በሚል በሐዋርያት ሥራ ምዕራፍ 24 ቁጥር 15 ላይ ለሐዋርያት ለአይሁድ ለከሳሾቹ መልስ እንደሰጠ እናገኛለንና እንግዲህ ከመጀመሪያው እስከ መጨረሻው ድረስ እንዲህ አርጎ ግጻዊ የተባለው የመጽሐፍ ክፍል ይሄንን አስማምቶ አገናይቶ ይነግረናል ማለት ነው እንግዲህ የግጻዊ መጽሐፍ ይሄንን ይመስላል ከመጀመሪያው እስከ መጨረሻው ባጭሩ አይተናል ሌላውን ለአንባቢዎችን ተዋለን እስከዚህ ድረስ ያደረሰን አምላካችን ክብር ምስጋና ይግባው እናንተንም በእያላችሁበት ይጠብቀልን ወስብሐት ለእግዚአብሔር
የሰረት ግጣዊ ነው።